بسم الله الرحمن الرحيم السلام عليكم ورحمة الله وبركاته وندم وشين نهت وشين دمنا لاتشو زاري هودك أن بتلمدو سامنتاويو يكتتا سرج اتاتشن ببلال ميديا فيسبوك لاي أهون إن شاء الله جمركوين ندتلمدو تياكي وشاتشون فيت لفيت ب መጻፍ ኮሜንት ላይ ኢንሻአላህ መጠየቅ ትችላላችሁ ጥያቄዎቻችሁን ቅድሚያ መሰጠው እዚህ ላይ ፊት ለፊት ለጠየቃችሁ ሰዎች ይሆናል ኢንሻአላህ ተዓላ በመቀጠል ምናልባት ጊዜ ካልበቃንና አሁን መመለስ ካልቻልኩኝ ወይም ደግሞ አንዳንድ ጥናት የሚጠይቁና ትንሽ ጊዜ የሚፈልጉ የሆኑትን ጥያቄዎች ደግሞ በይደር ይጃቸው ኢንሻአላህ በሚቀጥለው ተከታይ የጁማዓው ወይም የቅዳሜው እንዲሁም የሁዱ ፕሮግራሞች በአንዱ ላይ ኢንሻአላህ የሚመለስ ይሆናል ማለት ነው። ለዛሬ እንደምንሻ አንድ ሐሳብ ላይ ኢንሻአላህ እናገርና ከዛ በኋላ ወደ ጥያቄዎቻችሁ እገባለሁኝ። አንድ በእስላም የሚታወቅ ይሆንና ብዙ አንዳንድ ወንድሞች ሲሉት የምንሰማው በማስተማር ደረጃም ይሁን ወይም ደግሞ በግል በመንዋይበት ወቅት በአረብኛው አልወላ ወልበራ የሚባል ነገር አለ ምን ማለት ነው ለአላህ Subhanahu Wa Ta'ala ብሎ መውደድ ለአላህ Subhanahu Wa Ta'ala ብሎ መጥላት የሚል ነው ይሄንን ለአላህ Subhanahu Wa Ta'ala ብለን መውደድ ለአላህ Subhanahu Wa Ta'ala መጥላት የሚለውን በ አጠቃላይ መልኩ ብዙ ወንድሞች ብዙ ኡስታዞች መሻይኾቻችን አልሐምዱሊላህ በተለመደው መልኩ እንዴት እንደሆነ እንደሚያብራሩት ሁላችንም የሰማነው ስለሆነ እሱን መድገም አልፈልግም እኔ ግን መናገር መፈልገው ይሄንን ለአላህ ብሎ መውደድ የሚለው እንዳለ ሆኖ በአብዛኛው ለአላህ ብሎ መጥላት የሚለውን ባልሆነ አቅጣጫ ለሚጠቀሙ ሰዎች ጥቆማ መስጠትን የሚመለከት ይሆናል لالله بلو سبحانه وتعالى مطلات يميلون قال يا لا اغباب يمتتكموا سوتشن انديت ادرغنو للناس رداتشو يمنشلو ايهن نو يزاريو رئسي مالتنو سوتش لمندنو لالله بلو يهونه سون مطلات يالباتشو مالت لالله بلو سبحانه وتعالى سوتشن مطلات سيبال من مالتنو ترغمو من مالتنو በእስልምናችን አላህ Subhanahu Wa Ta'ala በቁርአን ላይ በግልጽ ካስቀመጣቸው ነገሮች ውስጥ አንዱ ለአላህ Subhanahu Wa Ta'ala ጠላት የሆኑ እንደዚሁም ደግሞ ለሙስሊሞች ጠላት የሆኑ በእስልምና ላይ ጠላቻን ያወጁና በእስልምና ላይ ጦርነትን ያወጁ ወይም ደግሞ በአጠቃላይ የጠላቻ ሁኔታዎች የሚታይባቸውና እስልምናውን ለማጥቃት የሚነሱ ሰዎችን በሙሉ ወዳጅ አድርገን መያዝ እንደሌለብን አላህ Subhanahu Wa Ta'ala አስተምሮናል እናም لا تتخذوا عدوي وعدوكم اولياء ان استحبوا الكفر على الايمان ይላል ምን ማለት ነው ከእምነት ይልቅ ክህደትን አስቀድመው እናንተንም ሆነ አላህን Subhanahu Wa Ta'ala ወይም ሙስሊምንም ሆነ አላህን Subhanahu Wa Ta'ala በጠላትነት የፈረጁ ይሆኑና ሁልጊዜ ተንኳሳዎች ሁልጊዜ አደጋ ማድረስ የሚፈልጉ ሁልጊዜ ጠላትነትን የሚፈልጉ ይሆኑ ሰዎችን ወዳጅ አድርጋችሁ አትያዙ ብሎ አላህ Subhanahu Wa Ta'ala በግልጽ አስቀምጧል ስለዚህ ይህንን ነገር በመናይበት ወቅት በጣም ጥንቃቄ የሚፈልግ ሆኖ እናገኘዋለን ለምሳሌ ሁሉንም ማንኛውም يعني ከሃይማኖታችን ውጪ የሆነን ሰው እንጥላ ማለት ነው ወይ ወይም ወዳጅ አድርገን አንይዝም ማለት ነው ወይ እንደገና ወዳጅ አድርጎ መያዝ ማለትስ ትርጉሙ ምን ማለት ነው ይሄ ነው ዛሬ ኢንሻአላህ የምንነጋገርበት ጉዳይ ማለት ነው በእስልምናችን ሙዋላት የሚባልና ተወሊ የሚባል ነገር አለ ሙዋላት ማለትና ተወሊ ምን ማለት ነው በአረብኛው ቃል አንደኛው ወዳጅነትህ እስከ መደገፍና እንደዚሁም እሱ ያለውን ያ አንተ የምትወደው ሰው ያለውን አመለካከት አብሮ እስከ መጋራትና ለዛ አመለካከት ስትልም ያንን ሰው ደግፈህ ይዘህ
እስከ መጋደል ለሱ ወይም እሱ ላይ ለመጣ ጣላትም እስከ መቆም ማለት ከሱ ጋራ ሆነ ያንን ከሱ ተቃራኒ ያለውን ሰው እስከ ማጥቃት ደረጃ የሚደርስ የሆነ ወገንተኝነት የምታሳይበት የሆነ ፍቅር አለ። ይሄ አንደኛው የፍቅር አይነት ነው። ምን ማለት ነው? ለምሳሌ አንድ እስልምና ላይ ጥላቻ ያለውን ሰው ያ የጥላቻውን ነገር ለመፈጸም በሚፈልግበት ወቅት አብረሃው ማገዝ እንደዚሁም ደግሞ በዛ ጥላቻ ላይ ተመስርቶ ለሚያደርጋቸው ነገሮች በሙሉ አወንታዊ ፍቃድን መስጠት እንደ ሀገር አንዳንዴ በሀገር ደረጃ ያሉ መንግስታቶች ይሄንን የሚያደርጉበት ሁኔታ አለ። ወይም ደግሞ በግለሰብ ደረጃ በድርጅት ደረጃ በመሳሰሉት ደረጃ በቤተሰብ ደረጃ ይሄንን የሚያደርጉ ሰዎች ይኖራሉ። ሰዎች በጥላቻ ጉዳይ ላይ ሰዎችን የሚያደርጉት ጥፋት ግልጽ እንደሆነ እየታወቀ ከነ ጥፋታቸው የሚያግዟቸው የሚረዷቸው አብሯቸው የሚጓዙ ሰዎችን እናገኛለን። ይሄ ነው ተወሊ የሚባለው። يعني በጣም እነሱን መደገፍ ማገዝ እና አብሮ መሆን። ሌላው ወዳጅነት የሚለው በጣም ሰፊና የተለጠጠ የሆነ ቃል ስለሆነ አንድን ሰው ልንወደው እንችላለን። ሃይማኖቱ ሌላ ሊሆን ይችላል። ግን የምንወደው ግን ከሃይማኖቱ ጋር በተያያዘ አይደለም። እንደገና ደግሞ ባጠፋቸው ጥፋቶች ጋር ደግሞ ልናግዘውም አይደለም። የምንወደው ይልቁንስ ባሉት መልካም ነገሮች ነው። ለምሳሌ ኡነተኛ ነው፣ ስለዚህ ኡነተኛነቱን እንወድለታለን። ሰው ይወዳል፣ ሰው በአጠቃላይ ይወዳል፣ ስለዚህ በዛ ያን ነገር እንወድለታለን፣ ያንንም መዋደድን እንመልስለታለን። ሃይማኖት የሰዎችን ሃይማኖት ያከብራል እንደዚሁም ደግሞ ለመማር ዝግጁ ነው፣ ልቡ ክፍት ነው፣ ከሰዎች ጋር መወያየት ይችላል፣ ሰውን እንደ ሰው ያከብራል። እንደዚህ አይነት ሰው በማገኝበት ወቅት ለዛ ስል እወደዋለሁ፣ አከብረዋለሁኝ፣ እቀርበዋለሁኝ። ስለዚህ ሁለቱ በጣም ተቀላቅሎ አንዳንድ ጊዜ በጣም ተቀላቅሎባቸው አንዳንድ ሰዎች አንድ ሰው ጥፋት ካለውና ለራሱ የሚያጠፋው ጥፋት ለምሳሌ እንደ አንድ ምሳሌ ልስጣችሁ። ለምሳሌ አንድ ሰው ሶላት አይሰግድም እንበል። ሙስሊም ነው ግን ሶላት አይሰግድም። ይሄንን ሰው መጥላት ይፈቀዳል ወይ? ለአላህ ብዬ ልጥላው ብል እንኳን ይሄንን ሰውዬ መጥላት ይፈቀዳል ወይ ሲባል በፍጹም አይፈቀድም። ምክንያቱም ይሄ ሰውዬ ላኢላሃ ኢላላህ ይላል፣ ሙሐመዱን ረሱላህ ይላል፣ ሌላው ሰው ነው። ሃይማኖቱ ሌላ እንኳን ቢሆን በያቸዋለው ቀደም ግን አሁን በአብዛኛው ሙስሊም የሆኑ ወንድሞቻችንን በተለያዩ አንዳንድ ስተቶች ላይ ስናገኛቸው ለአላህ ብለን ጣላናቸው የሚሉ ሰዎች እናገኛለን። ይህ አይነቱ የተሳሳተ የሆነ አመለካከት ሊጠረብ ሊስተካከልና ትክክለኛውን ጎዳና ሊይዝ ይገባዋል። የምጠላው እኔ ስራውን ነው ጥፋቱን ነው የምጠላው እንጂ ሰውየውን ልጠላው ሰውየውን መንገድ ላይ ሳገኘው ሰላምታ ለነሳው ፊቴን ላጨፈግግበት ወይም ላጨፈግግባት ወይም ደግሞ ሰላምታ ለነሳት ወይም በየሄድኩበት ስለዛች ሴት ወይም ስለዛ ሰው በመጥፎ ሁኔታ ላወራ አላህ Subhanahu Wa Ta'ala አልፈቀደልኝም። ምክንያቱም المؤمنون مؤمن የሚለው ውስጥ እስከተካተቱ ድረስ المؤمنون والمؤمنات بعضهم اولياء بعض ሌላው ቀርቶ مؤمن لمؤمن ይቀርና مؤمن لا مؤمن يقرنا ليلو قرتو كو كامنته وجه يالو سوتشم لنانتا ملكام اسكهونو درس اسكال تغادلواچو درس انانتن بهايمانوت يتنسا طلاچان اسكال ارامد اسكال ارام اسكال ارامد اسكال ارامدو باچو درس كنرسو غارا بملكام مواوال لنسو ملكامن مسطت ملكامن مقبل الكلكلاچوم يلا ይህንንም ነው በነቢዩ ሰለላሁ ዐለይሂ ወሰለም ሁኔታዎች የምናየው። ነቢዩ ሰለላሁ ዐለይሂ ወሰለም ይሻሻጡ ነበር፣ ከነሱ ጋራ ይገበያዩ ነበር፣ ይበዳደሩ ነበር፣ መልካም ይዋዋሉ ነበር፣ ይወዱ ነበር። አቡ ጣሊብ ሳይሰለም يعني ሙሽሪክ ሆኖ ነብዩ ሰለላሁ ዐለይሂ ወሰለም ይወዱት ነበር። ለምን ቢባል ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ሲሰግዱ ያያቸዋል ከአሊ ኢብኑ አቢ ጣሊብ ጋር ይጠይቃቸዋል ምንድነው የምትሰሩት? አይ ለጌታችን እየሰገደን ነው።
ምንም አላላቸው ትቷቸው ነው ሄደው እንደዚሁም ደግሞ ሌሎች መተው ሊያጠቋቸው ነብዩን ሰለላሁ ዐለይሂ ወሰለም በሚፈልጉበት ወቅት በፍጹም ነው ብሎ ይከላከልላቸው ነበር ግን አልሰለመም ነብዩ ሰለላሁ ዐለይሂ ወሰለም ያ አሚ قل لا اله الا الله لا اله الا الله بتشا بلنا احاج لك بها عند الله عز وجل بالله زند برزاج لا اله الا الله اني تكراكري انت جنت انت تغبا لا درغله لا اله الا الله بللين سيلوت نو علس هلقبل مال بزي استرج بسترجناي هيمانوتون قيرا ويم ينبربتن هنيتا قيرو موت اندبال الفلغم بلو بزاو موت معناتنو سلازي الله قران لا يملاچوال انك لا تهدي من احببت انت يا وددكون ابو طالبن اندم يودوت ينهرن انت يا وددكون ما هدايه مستت اتچل يملاچوال سلازي تفطروي يهونه نغرن مالت مواداد ارس برس مواداد ارس برس تفطرون مغافات نو سوتشن ان ودم سوتش غارا አብረን አንሆንም ከሰዎች ጋራ ግንኙነታችንን አናጠናክርም ብሎ መናገር ተፈጥሯዊ አይደለም ከተፈጥሮ ጋራ ይጋጫል ለዚህ ነው እንደዚህ አይነት ሰዎች ማለት ሙስሊም ወንድሞቻቸው ባጠፉ ቁጥር በጣም ጥላቻ የሚያራምዱ የሆኑ ሰዎች በዚች በመንደነው ስም ወልወላ ወልበራ በሚል የተሳሳተ የሆነ አመለካከት አልበራአ يعني ምንድነው የጥላቻ ልኩ ምን እንደሆነ አላህ Subhanahu Wa Ta'ala በቁርአን ላይ አስቀምጦልናል ለምሳሌ አላህ ነብዩላህ ኢብራሂምን አለይሂ ሰላም ሱረቱ ተውባ ላይ ሲገልጸው ምን ይላል ማ كان ابراهيم ابراهيم عليه السلام وما كان استغفار ابراهيم لابيه يعني لا اباتو የነበረው የአላህን ምህረት መጠየቅ ጉዳይ አልነበረም كل جزئ لا الله سبحانه وتعالى لسو ملمن يا الله مارلين اباتين بلوك سلا اباتو بتام مچنق ينبرو ساياوق نبره يواه هونو باللبت جزئ نبره يلال نبي الله ابراهيم عليه السلام يواه بمهونو بتام غرب بمهونو لا اباتو بتام دعاء يدرج نبره ايه ميفلق هنا بحري نو لا ابات لبيتسبوچاچن لغوربيتوچاچن لهلوم ህብረተሰብ በሙሉ ለዓለም ህዝብ በሙሉ መልካም መመኘት እና የዋህ መሆን በእስልምና የሚፈለግ ነገር ነው አዛኝ መሆን ሩህሩህ መሆን ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም የነበራቸው ባህሪ ነው ይሄ ምን ይላሉ ምን ይላል አላህ Subhanahu Wa Ta'ala وما ارسلناك الا رحمه للعالمين ለዓለማት በሙሉ እኮ ነው ለሰሳም ሳይቀር ለዓለማት በሙሉ አዛኝ አድርገን እንጂ አላክንህም ይላቸዋል ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ ማዘን ነው እናም ለዚህ ነው فلعلك باخع نفسك على اثارهم ان لم يؤمنوا بهذا الحديث اسفا በዚህ የቁርአን በዚህ ባወረድ ነው ትምህርት አላምንም ብለው አልቀበልም ብለው በመቆየታቸው በጣም ትብሰከሰካለ ታዝናለ عزيز عليه ما عنتم ይላቸዋል ሌላ ቦታ ላይ يعني الناسو يميدرسوبتنا الناسو ياللوبت يهونا تفات انتن ياسك ايهال مالتنو بتقام يچنقال انديت اندزي يهونو بلا بتقام تنتلاله تچنانقاله يا الله يعني عند نجر امطالاتشو يال كله تبسلسلاله تبسكسكاله يلاچوال الله سبحانه وتعالى سلازي يهنو تككلنياونا طرو املكاكت مالتنو عند وندم سيساسات لازنلت አንድ ጎረቤቴ ሲሳሳት ላዝንለት እኔ ያየሁትን ትክክለኛ አመለካከት ለምን አልያዘም ብዬ ላዝንለት ነው እንጂ የሚገባው ልጠላው አይደለም የሚገባው ይሄን አመለካከት በመያዙ የታባጡ እንዴት እንደዚህ ያስባል ምናም ብዬ እንድጨክንበት አይደለም እስልምና የሚያዘኝ እንደዚህ አይነት አስተሳሰብ የሰይጣናዊ አስተሳሰብ ነው ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ሌላው ቀርቶ በጣም ብዙ ጊዜ ኸምር እየጠጣ ነብዩ ሰለላሁ ዐለይሂ ወሰለም እያመጡ የሚቀጡት የነበረ ሰውዬ ማለት ነው እየሰከረ እየመጣ የሚቀጡት የነበረ ሰውዬ አንድ ጊዜ አንዱ ሰሃቢ ረዲየላሁ ዐንሁ ምን አለ ለዐነሁ ﷲ አላህ ይርገመው ማ አክሰረ ማ ይኡታ ቢሂ ምን አይነት ነው ሁሉ ጊዜ ይሄ ሰውዬ እየመጣ እየሰከረ እየመጣ የሚቀጣው ብሎ ረገመው ምን እንዳሉ ታውቃላችሁ ነብዩ ሰለላሁ ዐለይሂ ወሰለም ላ ተልዐንሁ
አትርገመው انه يحب الله ورسوله እሱኮ አላህና ረሱልን ይወዳል እየሰከረ እየጠጣ አላህና ረሱልን ይወዳል አሁን ነብዩ ናቸው ሰለላሁ ዐለይሂ ወሰለም ያሉት ከዛ በኋላ ምን ብለዋል لا تكن عونا للشيطان عليه በሱ ላይ የሰይጣን አጋዥ አትሁን ሸይጣንን አታግዝበት አንተ ስታርቀው ይሄ የታባቱ ብለ ስትገፋው እኔ ስገፋው ያ ስትገፋው ያቺ ስትገፋው የት ነው የሚሄደው ይሄ ሰውዬ እንደዚህማ ካደረጋችሁኝ ብሎ ጥሎልህ ይወጣል ሃይማኖትህን ነው እና እኛ ሰዎችን መግፋት ሰዎችን ማራቅ አይደለም ስራችን يعني ايه عينته سرا يا شيطان سرانا شيطان يبقوا عليه شيطانن يسراو جن انيا شيطانن ابرن تبابرن عند سو اطفى وهو اطفى ينجر لت يتاوج لت عند سو انتداله تساساته ما شاء الله تسيلنال يا مار تغنيلت لذي سو يبقى منام تبلو بتام يدستا يفشتا منامن بروجرام يزجاجال ان لله وانا الى راجعون ايه انتكاس يبالال سو سيساسات لنازن يغبال نا انديت ادرغي نو يا سو ليستكاكل ميچلو ያ ሰውዬ እንዴት አድርጌ ነው ወደ ትክክለኛው መንገድ ላመጣው የምችለው ብለን ልንጨነቅ ልናስብለት ልንሳሳለት ነው እንጂ የሚገባው ያንን ሰው እንኳን ተሳሳተ ብለን ደስ ሊለን ወይም ደግሞ ያቺን ስህተት ያራገብን የሆነ ጥፋት ልናመጣ ለዚህ ነው አላህ Subhanahu Wa Ta'ala ቁርአን ላይ ሌላው ቀርቶ እንኳን يعني በአለመማር ወይም ደግሞ ባለማወቅ የተለያየ ስህተት የሚሰሩ ሰዎችን ይቅርና ለምሳሌ ሶላት ማይሰግዱ ሰዎች አሉ የሶላትን ታላቅነት ማያውቁ የተለያዩ ሽርክ ነገሮች የሚሰሩ አሉ የሽርክን ከባድነት ማያውቁ የተለያዩ አንዳንድ ጥፋቶችን የሚያጠፋሉ ማያውቁ እየታወቀ እንኳን ማለት ሐራም እንደሆነ የታወቀ የሆነ ለምሳሌ ዚና ሁላችንም እንኳንኛም ክርስቲያኑም ሃይማኖት የለሹም ያቃል ከጋብቻ ውጭ ያለ የሴትና የወንድ ግንኙነት ልክ እንዳልሆነ ያቃል ዝሙት ሐራም እንደሆነ ማንንም ሰው ያውቃል ያንን እንኳን የተደረገ የሆነ በሙእሚኖች መሐከል የተከሰተ እንደሆነ አንድ ያወቀ ሰው ያንን ሄዶ በሙስሊሞች መሐከል እንዳያወራ አላህ Subhanahu Wa Ta'ala ይከለክለዋል ለዚህ ነው ሱራቱ ተውባ ላይ አሁንም ኢነ ለዚነ ይሪዱነ አንተ ሺዐ الفاحሸቱ في الذين آمنوا ይላል ባመኑ ሰዎች መሐከል እንደዚህ አይነት ጥፋት ተሰራ እንዲ ያደረገ ከሌ እንዲ ምናምን እያሉ የሚያራግቡ ሰዎች እና በዚህ የተነሳ ሰዎች መሐል ጥላቻ እንዲፈጠር እገሌን እንዲጠሉት ማለት ነው የዚህ አይነት ነገር አካሄድን የሚሄዱ ሰዎች በእስልምናችን በዱንያ ላይ ቅጣት አለላቸው በአኺራም ላይ لهم عذاب في الدنيا በዱንያ ላይ ቅጣት አላቸው ولهم في الآخرة عذاب أليم አሳማሚ የሆነ ቅጣት ደግሞ በየውም القيامه ወይም በመጨረሻው ቀን ደግሞ ይጠብቃቸዋል ይላል ስለዚህ እኛ ሰዎችን መለየት አለብን ነብዩላህ ኢብራሂም አለይሂ ሰላም ቀደም የጀመርኩት ልጨርሰውና ነብዩላህ ኢብራሂም አለይሂ ሰላም አባታቸውን በጣም እስትግፋር ያደርጉለት ነበር አላህ Subhanahu Wa Ta'ala እንዲምረው ሁሌ ለምኑ ነበር በዛም አላህ የአዋህ ብሎ ሰይሟቸዋል አዛኝ ሩህሩ የአዋህ ብሎ አላህ Subhanahu Wa Ta'ala ሰይሟቸዋል ግን ፈለማ ተበየነ ለሁ انه عدو لله تبرأ منه يا الله قلت طلعت مهونو كن سيرغاغطلاچو يلا نبي الله ابراهيم عليه السلام اباتيو يا الله قلت طلعت مهونو سيرغاغطلت كن تبرأ منه كسو نصا وطا مالك اني يا اباتي لجي ابات ادلهم لني ويم كانتا غارا منم اينت مياغناني نغير يلم بلو راقو يلا اباتون راقو طلوتم هيدا ግን እስከዛ ድረስ ግን ይሄ ሰውዬ ለአላህ ጥላት መሆኑን እስከሚያረጋግጥ ድረስ ባለው ጊዜ ግን በጣም ይለምነው ነበር በጣም እስትግፋር ያረግለት ነበር በጣም ይለምነው ነበር እና አሁንም እኛ ግልጽ የሆነ ጥላቶች ለአላህ Subhanahu Wa Ta'ala ግልጽ የሆኑ ጥላቶች ላይ ነው ያ አይነት መንፈስ ልንይዝ የሚገባው ከዛ ውጪ ላለ ሰው ግን ኖርማል ማንኛውም ሰው ሃይማኖት የለሽ ሃይማኖት ያለው ክርስቲያን ወይም ፕሮቴስታንት ወይም ምናም ሌላ ሃይማኖት መያዝ እሱ የራሱ ጉዳይ ነው ከአላህ ጋር Subhanahu Wa Ta'ala የሚተሳሰበው ነው ስለዚህ እኔ ምንድነው ማድረግ ያለብኝ ላዝንለት እንደ ሰው ጥሩ ባህሪ ካለው ልወደው እንደ ሰው
ጥሩ ሰው ከሆነ በዛ ጥሩ ነገሩ ላበረታታው ልቀርበው ነው የሚገባው። ይሄ ነው ኖርማሉና ትክክለኛው አካሄድ። ከዚህ ውጪ ግን በካታጎሪ ለይተን ሰዎችን ለምሳሌ አሁንማ ከእስልምናና እንትን ብቻ አይደለም በስም በመንደር ሳይቀር በዘር ልክ ዘረኝነት እንደምንለው አሁን ደግሞ በግሩፒንግነት አለ ግሩፒንግ ህዝብያ ይሉታል ሌሎቹ ተሐዙብ يعني እንደ የተወሰኑ ህዝቦች ለራሳቸው ስም ያወጡና ራሳቸውን ቁርንፉሊ ብለው ጠርተው ለምሳሌ የቁርንፉል ሰዎች ወይም ነቅሸበንዲ ብለው እንደሚጠሩት ከዛ ሰላፊ ከዛ ኢኽዋኒ ከዛ ጂኒ ሸይጣኒ ብለው ራሳቸውን መዳድበው ከዛ በኋላ እርስ በርስ ከዚህ ግሩፕ ያልሆነውን ሰው መጥላት ከዚህ ግሩፕ ያልሆነው እንደዚህ አይነት በጣም ከይሲ የሆነ ከእስልምና ጋራ ፈጽሞ የማይሄድ ትልቅ የሆነ ቢድዓ በእስልምናችን የመጣብን ነው። እና ልናጠፋው ይገባል። መጀመሪያም ይጠይቀው ይሄ ሰው የት ነው የት አካባቢ ነው የሚሰግደው እነማን ጋር ነው የሚውለው ማንን ሰላም ብሏል ከዛ በኋላ እገሪን ሰላም ያለ ተጠንቀቀው። እንደዚህ አይነት አላህ Subhanahu Wa Ta'ala በቁርአን ላይ ያላዘዘው ነብዩ ሰለላሁ ዐለይሂ ወሰለም ያላደረጉት ሌላው ቀርቶ ነብዩ ሰለላሁ ዐለይሂ ወሰለም በጣም የሚገርመን ሙናፊቆቹ በግልጽ አላህ Subhanahu Wa Ta'ala ሙናፊቅ ያላቸው ሰዎች እንኳን አወለ ሰፍ የሚሰግዱ قالوا نشهد انك لرسول الله ሁሉ ግዜ የመጡ አንተ رسول መሆናችን መሆነን መስክራለን ይያሉ እሚዋሹት እንደዋሹ ይያወቁ ነብዩ ሰለላሁ ዐለይሂ ወሰለም ግን በግልጽ አውጥተው እስልምናን ስላልተዋጉ እናም ሰዎች የሚያቋቸው ሙስሊም እንደሆኑ ብቻ ስለሆነ የሚያቆት ነብዩ ሰለላሁ ዐለይሂ ወሰለም ሊነኳቸው አልፈለጉ በፍጹም ሊነኳቸው አልፈለጉ። እና ነብዩ ሰለላሁ ዐለይሂ ወሰለም የቀበሯቸው በከፈን አብረው ማለት ቀብር ላይ ያገዟቸው የሆኑ በጣም የታወቁ ሙናፊቆች ነበሩ። ግን ነብዩ ሰለላሁ ዐለይሂ ወሰለም ለምንድን ነው ያነዛ ሰዎች የተዋቸው? ምን አሉ? لا اريد ان يقال ان محمدا يقتل اصحابه ليلوچ كسلمنا وچ يالو اكالوچ محمد بلو بلو يراسون وندموچكو يجدل جمر يطالا جمر بلو اندا ياوروبن يلالو نبي صلى الله عليه وسلم اهون گن منا يونا بتام اساذاني هونو نگر لدنيا سيل لمثالي لغنزب منامن سيل ككريستانو غارا ويم كليلا هيمانوتم يلش غارا سيتتقاقف تايوال سيتساساق تايوال سيتچاوت تايوال گن በዛው አይነቱ ያው ሰውዬ ምናልባትም ከዚህ በፊት ታክሲ ሚሰራ ከሆነ ለምሳሌ የሆነ ሰው ሲጭን ሙስሊም ያልሆነ ሰው ሲጭን how you doing ምናምን ይላል እንዴት ነው ውሎ እንዴት ነው ምናምን በጣም ይስቃል ይጫወታል። ግን መስጊድ ሲመጣ አንድ ኢማም ያው ኢማም እኮ ነው የሚያሰግደውን ወይም አንድ የሆነ የሚያቀውን ሙስሊም የሆነን ሰው ይላል السلام عليكم ሰላም ብሎ ያልፋል። ለምን البراء لله لله بيطلعቻለሁ سبحان الله ለአላህ ብለህ የእውነት መጣላከ ሆነ ለምንድን ነው ሌላውን ያልጠላው በጣም የራቀውን ከእስልምና ውጪ ሁሉ የራቀውን ለምንድን ነው ሲባል ገንዘብ ስለሚሰጥ ነው። ልጽ ነው ገንዘብ ስለሚሰጥ ነው ሱሪ ስለምትሸጥለት ነው ገበያ ላይ ገብተህ እና ገበያ ላይ መርካቶ የሞሉ የሆኑ እነዚህ በጣም የሙስሊም ነጋዴዎች በጣም እስልምናችን በጣም ንዛለን የሚሉ ሰዎችን ስታዩ ከሌላው ጋር ያላቸው ሁኔታ በጣም ደስ ይላል። መስጊድ ሲገቡ ግን ወይ ሙስሊም የሆነ ወንድማቸውን ግን ሲያገኙ ከገሌ ነው ከገሌ ጋር ነው የሚማረው ብለው የሚጠሉ ሰዎች አሉ። እነዚህ ስለአላህ መጥላት የሚባለው ነገር ጭራሽ አልገባቸውም አያውቁትም። ስለዚህ ለአላህ Subhanahu Wa Ta'ala መጥላት ለአላህ Subhanahu Wa Ta'ala መውደድ በመንልበት ወቅት ስራዎችን ነው መጀመሪያ እናተኩረው ስራዎቹን ነው እንጠላው አንደኛ ሁለተኛ እነዚህ ሰዎች ጋር ሊኖረን የሚገባው ሁኔታ ሰዎች ለማስተካከል ለማስተማር የማዘን ባህሪ ነው ሊኖራን የሚገባው። ለዚህ ነው አላህ Subhanahu Wa Ta'ala ቁርአን ላይ واخفض جناحك للمؤمنين لمن اتبعك من المؤمنين አንተን የተከተሉ የሆኑ አንተ ጋር የመጡ ሙእሚኖችን በሙሉ ለነርሱ ክንፍህን አርግብላቸው ለነሱ ሀምብልቁን በጣም ዝቅበልላቸው ትህትና ይኑርህ ይላል። ትህትና ማለት ከአረብኛው تحت ከሚለው የመጣ ይመስለኛል تحت መሆን ማለት ታች በታችሁንላቸው ዝግበልላቸው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ولو كنت فظا غليظ القلب لم فضوا من حولك فبما رحمه من الله لنت لهم بالله اذنت لنرسو غير هونكلاچو አሁን ግን የሚባለው ነው ያግራራ ይለዋል ይሆነ የሚፈቀድ ነገር ሐላል ነው ይሄ ነገር ይፈቀዳል ይሄ ነገር ብለ ከተናገርክ ነው ተጠንቀቀው ያግራራል።
الله ياغرارون ما غارات አለብን الله ያጠበቀው እና ጠብቃል ስለዚህ الله سبحانه وتعالى بالقران ላይ ለኡመቱ በሙሉ ለሙስሊም ሰው ወደ ቂብላችን ለዞረ ሰው በሙሉ ገር እንድንሆን ብቻ ሳይሆን ያዘዘን ለሙስሊም ብቻ ሳይሆን ከሙስሊም ውጪም ላለም ሰው በሙሉ ገር እንድንሆን ያዘናል الله سبحانه وتعالى لموسى عليه السلام ليلا وقرته لفرعون قابا مهدبت وقت فقولا له قولا لينا يعني غري هنا أنقاقرن أنقرو حق تناقر حق أتناقر للم حقون تناقرو قن بتلاتشا منفس بس دب أينات منفس بقوشاشا أينات أكاهد اندات هيد بس نسر آتو بفكر نبي صلى الله عليه وسلم يهن انه يستمرون تكباراتهم هي نبره هي نو سنهم تكلن يوم اكاين قرانه لا الله سبحانه وتعالى بجلس اسكمطوتال سلازي طلاچان ماننياونم طلاچا انغبن مسلمم غا هنا ليلوچ غارا يمنغواز سوج علم ياله چلت ياله ستات استن ياله نو كزي عينتو اغول استساسب وطتن لسوج فقرن مسبك علبن لسوج فقرن ماسايت مشال علبن እንደምንወዳቸው እንደምናከብራቸው ሲያቁ የዛኔ ይቀርቡናል የዛኔ ምን እንደምንል ሊሰሙን ይችላሉ ነገር ግን ከወዲሁ ፍትን አጨፍግገ መጥፎ የሆነ ቃላት እየተነፈስክ እኛ ይያልክ በፍጹም ማንንም ሰው ሊሰማህ አይችልም እንደውም የላ ኢላሃ ኢላላህን መንገድ ይያቋረጥን يسدون عن سبيل الله ከአላህ መንገድ ሰዎችን ያርቃሉ ከሚባሉት እንዳንሆን ያስፈራል الله سبحانه وتعالى يطبق أن النام على ثنو واندمو تشي يتو تشي ينن ملكت إن شاء الله كاستلا لفك بوهلا يا تياكينا ملس پروغراماتشن إن شاء الله نجمرا لن كي كرتاقا الزيلاي انداق اومننا يا تياكينا ملس پروغرامون لبيت شو عندنا در قدد الله مكناتهم صوفو تشاكون ما يتال تشالكو مسكي اندقنا كافي تشي من البات تياكيو تشاكون ما يتمشي لبتون يتان دينورنو ይህንን እንተመርት ኢንሻአላህ በዩቲዩብም ስለምታገኙት ጀማል በሽር ቲቪ በሚለው ላይ ኢንሻአላህ በሰብስክራይብ በማድረግ ሁላችሁም ኢንሻአላህ ቪዲዮዎቹን አዳዲስ የሚወርዱትን ማየት ትችላላችሁ እናም በአጠቃላይ ለዓለም ህዝቦች በሙሉ መልካምን እንመኛለን አላህ Subhanahu Wa Ta'ala ሐቁን መንገድ እንዲያሳያቸው ፍቅር በፍቅር መልኩ እንመኝላቸዋለን እንደሰው እንወዳቸዋለን መልካም ባደረጉት ነገር በሙሉ እንወዳቸዋለን ግን ጥላቻንና ጥፋትን እንደዚሁም ደግሞ የሙስሊምን ጥቃት የሚመኙበት ሰዓት ሲመጣ የዛኔ እኛም እጃችንን እንሰበስባለን الله سبحانه وتعالى መልካም ይምራን وصلى الله على سيدنا محمد وعلى اله وصحبه وسلم والسلام عليكم ورحمه الله وبركاته ان شاء الله كتنش دقائق በኋላ በዚሁ በቢላል ሚዲያ ፌስቡክ ላይ ኢንሻአላህ እንቀጥላለን።